ግን አሁን እቺን ነገር አሁንም ቀደም ሲል ማንሰችልሁት ነበር ነገሮችን ከዘራ አስተሳሰብ ውጪ አድርጎ የሚመዝን ህብረተሰብና ዜጎች አሉ ነው የሚበዛው እኮ ልክ በዚያኛው ልክ ሁሉ ነገር ከብሄሩ አቋያ የሚመዝን ምርጫም ሲመርጥ ከብሄሩ አቋያ የሚመዝን የሆነ ቦታ ላይ ሲሾም ራሱ ምን ተማረ ምን ልምድ አለው የት ሀገር ምን ሰራ ከማለት ይልቅ ምንድነው የሚልኮ ነው ብሄሩ ምንድነው የሚል አይደለ ህብረተሰብ ያለ ስለዚህ ብልጽግና ውስጥ ያሉ የለውጥ አመራር አካላት አሁን እርሶ ባሉኝ መንገድ ራሳችንን ቃኝተናል እንደዚህ ነው የምንመራው እንኳን ቢሉን እንደሱ ሊመራ የሚችል ህብረተሰብ ባልተገነባበትና እዚያው በነገራችን ላይ እኮ እናንተ እንደለውጥ አመራር ይሄንኑናል ብትሉም ህብረተሰቡ ግን ከ27 አመት ከባለፉት 27 አመታት ከዛሬ 3 አመት በፊት በነበረው አስተሳሰብ ውስጥ ነው አሁን ያለው የተለወጠ የለም የውሸት ነው ኢትዮጵያ ነኝ የሚለውም አለው የሆነ ሌላ አካል እንደዚህ ነው የሚታሰበውና እሱ ይቻላል ወይ ነው እኔ ጥያቄ በዋናነት የልህቃኑ ችግር ነው አዎ የህብረተሰቡ አይደለም አዎ የልህቃኑ ያው የልህቃኑ ችግር ነው ህብረተሰቡ ጋር ያስተሳሰብ የለም ማለት አይደለም ግን በፖለቲካ ፎርሙላ ልህቃኑ ነው ፖለቲካውን የሚመራው ህብረተሰቡ የሚገራው ለህቃኑ ወዳናት ስለዚህ ያገራችን ዋናው ችግር የፖላራይዝድ ኤሊት መኖር ነው የለህቃኑ ችግር ነው በዋናነት ህዝቡ ጋር ይሄን የሚወስደው አማራ ለህቃኑ ነው አማራር ላይ ያለውም ሊሆን ይችላል አማራር ለመሆን የታገለ ያለውም ሊሆን ይችላል ስለዚህ አሁን ህብረተሰቡ ለምሳሌ በአንድ ኤሪያ ላይ አማራር ቀይረህ ሰላም ያገኝበት አማራሩ ደግሞ ሲበላሽ የሚጋደልበት ሁኔታ አንዱ ማሳያ ነው ለዚህ እግዝ እና ብዙ ምሳሌ ማሳት ይቻላል ይሄ ደግሞ ለኢትዮጵያ ብቻ ያለ ጉዳይ አይደለም ሰላም ያላቸው ይሄ አሁን የምትናገረው ለቃኑ የተከፋፈለበት ህብረተሰቡ ግንዛቤው ከማነት ያልወጣበትና ሰላም ያላቸው አገሮች አሉ የግድ የሰላም ጦት ያመጣል ማለት አይደለም ማኔጅ መደረግ አለበት ነው በጊዜ ሂደት እየተሻሻለ ነባራዊ በዚህ ኢትኒክ ፌደራሊዝም ቅድም አላነሳሁም እንጂ አሸጋጋሪ ነው እንጂ በዛም ቆም አይደለም ፎር ዳት ማተር የዛሬ አመታት ከተወሰኑ 10 አመታት በኋላ የሚፈጠረው ማህበረሰብ ዛሬ ያለው ማህበረሰብ ቫልዩ የሚያረጋቸው ነገሮች ቫልዩ የሚያደርግ ላይሆን ይችላል ሶሻል ኢንተራክሽኑ እየተለወጠ ማህበራዊ እንትኑ እየተለወጠ ሲሄድ ለዛ የሚመጅ ደግሞ የመንግስት አደረጃጀትና አወቃቀር ይፈጠራል በጊዜ ሂደት ፔሸንስ ለለለ ነው በእኛ ሀገር ስለዚህ አሁን እኔ ቅድም ልጠየከኝ ለህቃኑ ጋር ያለው ችግር እንዳልኩ ለህቃን ካልክ በኋላ ደግሞ ሰብሰብ አድርገህ ለህቃኑ የተከፋፈለው ቀኝና ግራ ነው በአብዛኛው እንትኑ አሁን ያለው ዲስትሪቢዩሽን ኖርማል ዲስትሪቢዩሽን ብትለው ኖርማል ዲስትሪቢዩሽን አይደለም በእኛ ሀገር እንደ ሀመርዋ አይነት ነገር ነው ያለው በኖርማል ሀገር ኤክስትሪሚስቱ 10% ይሆንና በጫፍ ራይት ዊንግ ቀኝ ያለው ደግሞ በራይት ዊንግ ያለው 10% በግራ ያለው 10% ይሆንና መሃል ኖርማል ዲስትሪቢዩሽን ከርቭ ይኖራል ኖርማል ዲስትሪቢዩሽን ማለት 60-70% ለህቃኑ ሞዴሬት የሆነ ለህቃን ይኖራል ማለት በአንድ ጉዳይ አለ በእኛ አገር ያለው ሁኔታ የተገላብጦሽ ነው ለህቃኑ በአብዛኛው ግራና ቀኝ ላይ ያለው መሃል እንሰብሰብ ይያለ ያለው ኃይል ላሁኑ በአርቲኩሌሽን ደረጃ አሁን ገና ነው የተጀመረው እንደዚህ አሁን ነው አሁን ለምሳሌ ወያኔ 27 አመት sultaan ላይ ይያለ ማለት ያለብህ እኮ 27 አመት ወያኔ ይያለ ህዝብን ማራራቅ ነው አጀንዳ የነበረው እንጂ ማቀራረብ የሚባል አጀንዳ ነበር ለምሳሌ ለምን ለውጦን አፕሪሼት አናደርግም ከትርክት ጀምሮ ቀደም ካነሳሁ ጀምሮ አንዱ አንተ ገዳ ይሄ ነው እሳትና ጭድ ናቸው እናም የተባለ የነበሩትን ነገሮች ማባባስ ለስልጣን ተብሎ ነው የነበረው አትሊስት በአርቲኩሌሽን ደረጃ አሁን ግን ህዝብ ማቀራረብ ነው የተያዘው ትላንትና ለፋሲል ስፖርት ገንዘብ ሲሰበሰብ የኦሮሚያ ክልል ነው 25 ሚሊዮን ያዋጣው ይሄ ህዝቡን ወረማቀራረብ ትርክቶች መሄዳችን የሚያሳይ ነው በአንድ ቀን ውጤት ላይ ያመጡ ይችላሉ ስለዚህ ያለውን የተደረጉ ያሉ ለውጦችን የኢትዮጵያ ሳምንት የተከበረን ያለው ሁላችንም ኢትዮጵያውያንን የተለያየ ባህል ማን ቢኖረንም የምለው አስኩሬት ይደረግ እንደዚህ ጅምሮችን ለምንድነው እኛ ማናጸባርቀው ለምንድነው በአክራሪ ቀኝና በግራብ እና ቀኝ ያለው አክራሪዎች ዲፋይን የሚደረጉ ስፔሳችንን ማስፋት አለብን ስፔሻችን አሁን ጠቧል ያሳፋን በመሄድ አለብን የሚል ሐሳብ ነው ያለኝ እኛ ይቻላል
ሌላ በጣም በዚሁ አጋጣሚ ለኛ ለኢትዮጵያውያን አሁን በመርጫው ዜማ ላይ ለምንገኛ ካላተም እንደገናም የሊቃኑ ችግር በጣም ጎልቶ በወጣበት ሀገር ላይ ተቃሚ ሐሳብ መስሎኝ ሰሞኑን ከርሱ አንደበት ያደመጥኩት ከዚህ ከኢጣሊያ አንድ ፈላስፋ አንቶኒዮ ይመስለኛል ያሉት ሐሳበኞችና ህልመኞች የሚለውን ሐሳብ ዚኔ ፕሮግራም ላይ ተመልካቾች ቢያደምጡት እኔ ስላደመጥኩትና ስለተዋጠልኝ በደንብ እሱን ሐሳብ ያጉሉት። አው ይሄን ያለው አንቶኒዮ ግራምቺ ነው የሚባለው። አንቶኒዮ ግራምቺ የወረ ኮሙኒስት የሚያደራ ሆኖ ግን ፍልስፍናና ፕሪዝነርስ ኖት የሚባል እንትን በዛን የሚታወቀው የጻፉ በሐሳበኞችና አማርኛው ስላስተካክልኝ አመሰግናለሁ። እኔ ያልኩት ባለፈው ስቴትስመንና ዊንድ ባግስ ነው። ስቴትስመንን በሐሳበኞች እና በዊንድ ባግን ደግሞ በህልመኞች አርገህ ብታስቀምጥ ሐሳበኞች አንድ ቆንጆ ሐሳብ ምንድነው አምጥተው ከሐሳቡ እንዴት እንደሚሳካ ዴ ዲዛይን ኦልሶ ኮንክሪት ፕሮሰስ ያ እንዴት ይሳካል ለምሳሌ እንዴት መምጣት አለበት ይሉና ያ እንዴት መምጣት አለበት የሚለውን ይጨምሩበታል ይላል። ህልመኞች ግን ሐሳቡ ራሱ ጥሩ ቢሆንም ከሐሳብ ባሻገረ መልክ እንዴት እናርገው በሚለው አያመጡም። አሁን ለምሳሌ አገራዊ ማንነትንና ብሔራዊ ማንነትና አገራዊ አንድነት እንዴት አብረን እናስከድ ማስከዳል ጥሩ ሐሳብ ነው። ከቱ የሚያስማማ ሐሳብ ነው። እንዴት ነው የምናደርገው በሚለው ዙሪያ ላይ ኮንክሪት በሆነ ደረጃ ምንድነው የሚፈልገው? ይሄ በብሔር የሚያስበው ምንድነው የሚፈልገው? አገራዊ አንድነት የሚያስበው ምንድነው የሚፈልገው? እንዴት ነው የምናሸጋግረው? በአስተሳሰብ ደረጃ፣ በአደረጃጀት፣ በህጎች ምለውን ይቀርጻል ማለት ነው። ብልጽግና እየቀረጸ ነው ብዬ አምናለሁ። በዚህ ዙሪያ በተለያየ ሴክተር ማሳየት ይቻላል። ሁልጊዜ ደግሞ ጥሩ ሐሳቦች እንደዚህ ሲወጡ መጀመሪያ ላይ ማይኖሪቲ ቪው ነው የሚሆኑት። ተቃዋሚያቸው ይበዛል። ጊዜ እየሄደ ነው ተቀባይ የሚያገኙት። ህልመኞች የሚባሉት ደግሞ ለምሳሌ የብሔር ፖለቲካ አገራችን አያስፈልግም በቃ አለቀ እና የምለው ላይ መርስ የለም አያስፈልግም። ቅድም እንዳልኩ ማጆሪቲው ህዝቡ ጀኔሬሽኑ 30 ዓመት የኖረው 30 ዓመት የተወለደ ልጅ 30 ዓመቱ ነው። 10 ዓመት የነበረ 40 ዓመቱ ነው። 15 የነበረ 50 ዓመቱ ነው። እንደዚህ አይነት ጀኔሬሽን ይዘህ የብሔር ፖለቲካ አያስፈልግም ካልክ ለራስህ ደስ የሚል ነገር ተናግረሃል። ምናልባት ደግሞ ብሔር ያስፈልጋል ከሚለው የተሻለም ነገር አቅርበህ ሊሆን ይችላል። ግን ምንም አይነት ፖለቲካ ሶሉሽን ልታመጣ አትችልም። እዛው ተቸንክረህ ነው የምትቀረው እንጂ ያን ምክንያቱም ፖለቲካ ማለት ህዝብ ነው። ያንን ህዝብ ነው ከፋብሪካ የምታወጣው አዲስ ህዝብ የለም። ያንን ህዝብ ነው እየገራህ ፊርና ኤክስፔክቴሽኑን እያየህ ምንድን ነው የሚፈራው ምንድን ነው የሚጠብቀው እያየህ ወደ ራስህ የምታመጣው እንጂ እንደዛ ካልክ አንደኛ እንደ ፖለቲካም ሰርቫይቭ ማድረግ አትችልም። ሰርቫይቭ ካላረክ ደግሞ እንደ ፖለቲከኛ ከፖለቲካው ሜዳ ስለምትወጣ የምታሳካው ሀሳብ አይኖርም። ፖርታት ማተር ለዛ ነው እኮ አሁን በመሰረታዊ ቤዝ ሳትይዝ የምታሳካው ፖለቲካ የለም። መሰረታዊ ቤዝህን ይዘህ የራስህን ህዝብ ለምታስበው ጉዳይ እንዲመጣ እያስተማርከው እንትን እያልክ ፊር እና ኤክስፔክቴሽን ዋናው ችግር። የሚፈራው ነገር ሰው የማያውቀው ነገር ይፈራል። አሁን ከኤትኒክ ፌዴራሊዝም ወደ ሌላ እንሻገራለን አሸጋጋሪ ነው ስትል የሚፈራ ሰው አለ። የያዝኩትን ላጣ ይችላሉ ይላል፣ በሀሳብ ደረጃ ማለት ነው። ለወደፊቱ ግን ህዝብ ለምሳሌ ምስራቅ ሀረርጌ ውስጥ ያለ 15 ሚሊዮን የኦሮሞ ህዝብ አለ። ከሶማሌ ጋር በአናናር ሚለያይ አይደለም። በመንገድ በኢኮኖሚ የተሸጋገረ ከሆነ እኮ ሌላ አይደንቲቲ ሊፈጠር ይችላል። ፎርዳት ማተር ሌላ አይደንቲቲም እኮ አባቱ እናቴ አባቱ ኦሮሞ ይሆን ያ ጀኔሬሽን ሲፈጠር መተህ አንተ ሶማሌ አንተ ኦሮሞ የማትልበት ሁኔታ ሁሉ ሊፈጠር ይችላል። በሶሻል ኢንተራክሽኑ በኢኮኖሚ ኢንተራክሽኑ ማለት ነው። ለወደፊቱ ታይቷልም በሌሎች ሀገሮች አይደንቲቲስ ሙቴት ያደርጋሉ፣ ይቀየራሉ። ቋሚ ነገር አለ ማንነት። ከዛ አንጻር የእኛ ጀኔሬሽን የአሁኑ ትውልዳችን ስራ ነው መስራት ያለብን። የአሁኑ ትውልዳችን ስራ ህዝቡ በጥላቻ እንዲታይ በተለይ በ30 ዓመታት ፖለቲካው ተሰርቷል። የተለየ ብሔር በተለየ ደረጃ ትኩረት እንዲደረግበት በሆነ አቅጣጫ ተደርጎ ሊሆን ይችላል ነው። ይሄ መካራ አያስፈልግም በተለያዩ ቦታዎች። ነገር ግን ከዛ የምንወጣው ይህን የያዘውን ጀኔሬሽን ይዘን ፖለቲካውን አስተካክለን ሁሉም ቦታ ሰዎች ሰላም እንዲያገኙ፣ ሁሉም ሰዎች የዜግነት መብታቸው እንዲከበር አሁን ቅድም አላብራራሁም እንጂ በኮንስቲቱሽኑ ጉዳይ ላይ ሲታወራ አርቲኩሌት የተደረገበት መንገድ ነው መንገድ ስላልወጣ ነው እንጂ ቤዚካሊ የዜግነት ጥያቄ ነው። በአንዳንዱ አካባቢ ከክልል አወቃቀር ጋር የሚገናኝም አይደለም። ፎር ዳት ማተር
ኦሮሚያ ይፍረስ ብትል ማንም ሰው አይቀበልም። አሁን ሰዓት ኦሮሞ አይቀበልም። ኦሮሚያ ይፍረስ ብትል አታችመንት አለው፣ አታችመንቱ ዲቨሎፕ ተደርጓል። ሶማሌ ክልል ይፍረስ ብትል ማንም አይቀበልም። ነገር ግን ኦሮሚያ ውስጥ ያለው ኦሮሞ ያልሆነው ህብረተሰብ፣ ሶማሌ ክልል ያለው ሶማሌ ያልሆነ ህብረተሰብ የሰብአዊ መብቱ እና የዜግነት መብቱ መከበር አለበት ብትል በተሻለ አቀራረብ አቅርበዋል። አንዱንም ሳታስፈራው ለተሳሳተ ትርጉምም ራስህን ሳታጋልጥ በተሻለ መንገድ ጥያቄውን አቅርበሃል ማለት ይቻላል። ስለዚህ ከአርቲኩሌሽኑ ጀምሮ መስተካከል ያለባቸው ጉዳዮች አሉ። ያንን የሚቃወም ጤነኛ ሰው አለ ብዬ አላስብም። የሰው ልጅ የሰብአዊ መብት አይከበር የሚል አመራር መኖር የለበትም። እዚህ ሀገር የሰው የዜግነት መብት መከበር የለበትም የሚል አመራር የሚኖር አይመስለኝም። ስለዚህ በዛ ማዕቀፍ ከተቀመጠ የክልል አወቃቀሩ ሁኔታ ተግዳሮት አይሆንም። ቀጥሎ ደግሞ ሊመጣ ይችላል። ከዛ ጊዜ በኋላ ይሄ ከተከበረ በኋላ ደግሞ ይሄ የሰራ ነው አወቃቀር ለሁላችንም በሚሆን መልክ ስያሜው ሊባል ይችላል። ይሄ ሌላ ጄኔሬሽን ጥያቄ ነው። በዛ መልክ አስፈተን ማየት አለብን የሚል ሀሳብ ይችላል። የመጨረሻ ጉዳያችን ምርጫ ነው፣ የምርጫው ዋዜማ ነው። እንደ ክልል በተለይ ከዚያ ባሻገርም ላሉ የሀገራችን ህዝቦች ወጣቶች፣ ብዙ ወጣት ተከታይ ስላሉት ለመራጩም ለተመራጩም መልእክት ቢያስተላልፉ ጥሩ። አዎ፣ ከምርጫው ጋር በተያያዘ ይህ ምርጫ በጣም ወሳኝ ምርጫ ነው። በተለይ የመጣበት ጊዜ ከፍተኛ የሆነ የውስጥም ተጋላጭነት የውጭም ጫና ያለበት ሁኔታ ነው ያለው። ስለዚህ ይህ ምርጫ እንደ ማንኛውም ምርጫ ፖለቲከኞች ተሸናንፈው ስልጣን የሚይዙበት የምርጫ ሁኔታ ነው ብዬ አላምነው። በተለያዩ ቦታዎች አገራችንን እንዲፈርሱ የሚፈልጉ ኃይሎች ያሰፈሰፉበት ጊዜ ነው ያለ ነው። ከፖለቲከኞች ውድድር ባሻገር የአገር ቀጣይነትና ህልውና ዲፋይን የሚያደርግ ምርጫ ነው፣ የሚወስን ምርጫ ነው። ይህን ስንል ፐርፌክት ምርጫ፣ ፐርፌክት በአማርኛ ብዙ ጊዜ ፍጹማዊ የሆነ ምርጫና ፍጹም የተሳካ የተሟላ በማንኛውም መስፈርት ምንም ጉድለት የሌለው ምርጫ ማካሄድ አይታሰቡ። በሀገራችን የተሻለ ምርጫ ለማካሄድ ነው። የተሻለ ምርጫ የምርጫ ጉዳይ ደግሞ በሂደቱ የሚወሰነው ሂደቱ ሪሌቲቭሊ ከነበረው የተሻለ ከሆነ ፓርቲዎች ራሳቸውን ኤክስፕሬስ የሚያደርጉበት የሚወዳደሩበት ሁኔታ የተሻለ አውድ ከተፈጠረ እዚያ ጋም ጉድለቶች አሉ የሉ ማለት አይደለም። እነዛ ጉድለቶች ባይኖሩ ጥሩ ነበረ። አሁን ግን ያለንበት ሁኔታ የተሻለ ምርጫ አካሂደን መንግስት ፈጥረን መንግስት አረጋግተን ከዛ በኋላ የውስጥ አንድነትን የምናጠናክርበት ስራዎች ሰርተን የውጭ ጫናዎችንና ጣልቃ ገብነቶች አንዳንዶቹ በጣም ተገቢ ያልሆኑ በማንም በመንግስት ላይ ሊያላክክ የማይችላቸው ተገቢ ያልሆኑ የምንቋቋምበት ሁኔታ መፈጠር አለበት። ስለዚህ በዛ መልክ ነው፣ በዛ መንፈስ ነው ኢትዮጵያውያን መመዘን ያለባቸው። ያሁን ምርጫ ከግለሰቦች እና ከፓርቲዎች ፉክክር ባለቀ የአገር ህልውና የሚወሰንበት ነው ብዬ አምናለሁ። በሶማሌ ክልል አካባቢ ከምርጫው ጋር በተያያዘ አሁን የሶማሌ ክልል ፖለቲካ ስፔሱ ከሌላው አካባቢ ይሻላል ብዬ አምናለሁ። ወደ ብዙ ፖለቲካ ፓርቲዎች የተወዳደሩ ነው፣ ብዙ እጩዎች አሉ። የሂደቱ በፕሮሰሱ ላይ የተነሱ ጥያቄዎች አሉ፣ ተገቢም ላይሆኑ ይችላሉ። እሱ ይሄን የመወሰን ኃላፊነት ያለው የምርጫ ቦርድ ነው። ምርጫ ቦርድ በራሱ ጊዜ እየወሰነ የሚያስተካክላቸውን እያስተካከለ ትክክል የሆኑትን እያስካሄደ ውሳኔ ይሰጥበታል። ከኛ አንጻር የሚፈለገውን ድጋፍ ማድረግ ነው ያለብን። ለወጣቱ ማስተላልፈው መልእክት በጅጅጋም በሁሉም አካባቢ ሰላም እንዲያስጠብቅ ነው። አሁን ያለ ሶማሌ ክልላችን ያገኘውን ሰላም ለማስጠበቅ ደግሞ ወጣቱ የመቻቻል ባህልን እንዲለምድ ነው። ከዛ አንጻር እኔ አሁን በጣም በችግር ምክንያት ሰዎች የሚጠቀሙባቸው ካልሆነ በስተቀር የሶማሌ ሕዝብ በእውነት ለመናገር በጣም አስፍቶ የሚያስብ ህዝብ ነው። ሶማሌ ብቻ ሳይሆን አጠቃላይ ኢትዮጵያ ኮርነሮች ያሉ ህዝቦች ደግ ህዝብ ነው። እውነት ለመናገር ሶማሌ ብቻ ሁሉም ስለ ራሱ ሁኔታ ብቻ ስለሚናገር ነው እንጂ የኦሮሞ ህዝብም፣ የአማራ ህዝብም፣ የትግራይ ህዝብም፣ የደቡብ ህዝብም እንደ ህዝብ ደግ የሆነ ፈሪሃ እግዚአብሔር የሆነ አቃፊ ህዝብ ነው። ከዛ ሶሳይቲ ከዛ ማህበረሰብ ውስጥ የሚወጡ ተንኮለኞች ወይም ችግረኞች በገንዘብ ተገዝተው ሰው እንዲገሉ፣ ሰው እንዲያጠቁ፣ ሌላ ሃይማኖት እንዲሁም የሉ ማለት አይደለም። ስለዚህ በሁለት ነው የምንነጥለው። ወጣቱ እኛ አካባቢ ያለው በጣም ፖዘቲቭ ነው። እኛ ብቻ አይደለም ሰላም እያስጠበቅን ያለ ነው፣ የሀገር ሽማግሌዎች የተባበሩ ነው፣
ወጣቶች አስተሳሰባቸው ጥሩ ነው ቀድም ያልኩህ እኮ ነው አሁን ያ ክልል መንቀሳቀሱ አንድ አንድ ጽንፈኛ ፓርቲዎች አሉ እነዛ ናቸው ወጣቱ ያልሆነ አስተሳሰብ እንዲይዝ በሌሎች ብሔሮች ላይ በሌሎች ሃይማኖቶች ላይ አላፍ ስልም በራሳቸው በውስጥ በጎሳ እንትን ሰው ያነሳሱ ግጭቶች እንዲፈጠሩ ይጎሳ የሚያረጉ እንጂ በአብዛኛው በህዝቡ ዘንድ የህዝቡ አጀንዳ አይደለም ሌላ ሌላ ህዝብ ለሚመጣብን ለምን ሌላ ሃይማኖት ኖር የሚል ህዝብ ሶማሌ ክልል የለም ስለዚህ ሁልጊዜም የመከርናቸው ስለሆነ ያን መልእክት ያን ያስተላልፉን ሐሳብ ሊያስቀጥሉ ነው ውድ ተመልካቾቻችን በሁለት ተከታታይ ክፍል ስትከታተሉት የነበረውን ከአቶ ሙስጠፌ መሀመድ ዑመር የሶማሌ ክልል ምክትል ርዕሰ መስተዳድር ጋር የነበረን ቆይታ ይህን ይመስል ነበር። በምርጫ ዋዜማ ላይ ጅግጅጋ ቤተ መንግስት ድረስ ተገኝተን ያደረግነው ቆይታ ወቅታዊና ወቅቱን የሚመጥን ነው ብለን እናስባለን። ስለዚህ በተለይ ከምርጫ ጋር ተያይዞ ለወጣቶች ለመራጩም ለተመራጩም የተላለፉ መልእክቶች በተለየ ደግሞ ለዚህ ተጋላጭና ለህብረተሰቡ መዘናጋት መሰናከል ምክንያት ናችሁ የተባላችሁ ለሂቃኖች በታስቡበትና እንደ ሀገር ከሀገር ሁሉና በላይ ምንም የሌለ መሆኑን በመገንዘብ ቢያንስ በዚህ ጊዜ የግል ፍላጎቶቻችሁን ወደ ጎን በመተው ሀገሪቷ በመትፈልገው ያሰላለፍ ደረጃ ውስጥ እንድትገቡ በዚሁ አጋጣሚ በዋልታስም የኔም መልእክት ነው። አቶ ሙስጠፌ መሀመድ ዑመር እዚህ ድረስ ጅጅጋ ድረስ ተገኝተን ለነበረን ቆይታ መልካም ትብብራችሁን ስላሳያችሁን ከልብ ነው የማመሰግነው። እንግዲህ እኔ እንደ ቀደም ሲል እንደጠቀስኩት ወይ አራተኛችን ወይ ሶስተኛችን ይመስለኛል ከመርጫም በኋላ ወደፊትም እንደዚሁ እየተገናኘን ለነጻ ሐሳብ ተመልካቾቼ ሐሳብ የምናጋራበት ፍልስፍና የምናጋራበትን እድል ነጻ ሐሳብ ይፈጥራል። ለነበረን ቆይታ እጅግ በጣም ነው ማመሰግነው። ስሜነ ባይፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። ለነበረን ቆይታ ጠና ይስጥልኝ። አመሰግናለሁ። አመሰግናለሁ።